ሰላም ጠና ስጥልን ውድ ያደና ቤተሰቦች እንዴት ናችሁ ሰላም በየላችሁበት መኛለው እንግዲህ የጀርመን ህግ በቀላሉ ወደ ጀርመን ለመምጣት የሚያስችል ህግ እንደጸደቀ ይታወቃል አብዛኞቻችሁ ስጠይቁኝ የነበረው እንዴት አፕላይ ማድረግ እንችላለን መረጃዎችንም በጥልቀትና በስፋት እንፈልጋለን ባላችሁት መሰረት ትክክለኛውን ዌብሳይት ቼክ አድርጌ ልጠቆማችሁ ወዳለውኝ እንግዲህ ይህን ቪዲዮ የምታዩት ሰዎች ሁላችሁም በመላው አለም ለሚገኙ ሰዎች ሼር እንድታደርጉ ወደ ጀርመን መምጣት ለሚፈልጉ በተለይ ፋሚሊ ላላቸው ሰዎች አድቫንቴጁ በጣም ከፍ ያለ ስለሆነ ሁሉም ሰው ወደዚህ ሀገር መሞከር ለሚፈልግ በቅንነት ሼር እንድታደረጉ ከወዲሁ ይጠይቃለው እንግዲህ ከወዲሁ ለሁላችሁም መልካም እድል እመኛለው መቶ ቀን ነው የሚቀረው ይህን ቪዲዮ እስከሰራበት አፕላይ ለማድረግ ስለዚህ ቅድመ ነገሮችን ወይም ቅድመ ዝግጅቶችን እንድታካሄዱና መሟላት ያለባቸውን ዶኩመንቶች አሟልታችሁ ቋንቋም ካለ ቋንቋ እንድታሟሉ ወይም ደግሞ የሚያስፈልጉትን መስፈርቶች በደንብ እንድትዘጋጁ ይሄ ሶስት ወር ወይም ሶስት ወር ከምናምን ወይም ደግሞ ወደ መቶ አርባ ቀን እድል ይሰጣችኋል ማለት ነው እንግዲህ ዛሬ የምናየው ትክክለኛውን ዌብሳይት ነው በጣም ብዙ ሰው ይህን ቪዲዮ በጉጉት ይጠብቀው ነበር እንግዲህ አሁን ቀጥታ ወደሱ እሱ እንሄዳለን ማለት ነው ሰው እንግዲህ ቀጥታ የምንሄደው ወደ ጎግል ላይ ሄዳላችሁ እንግዲህ ጎግላችሁ ላይ ሄዳችሁ ሁላችሁም አንድ ዌብሳይት ስም ሰጣላችሁ እኔ እዚህ ጋር ኮፒ ስላረኩት ሻንሰን ካርተን ዶት ኮም በኤንግሊሽ ነው ይሄ አጠቃላይ ካንዴት የሚል አለ እንግዲህ ይህንን እዚጋ ቪዲዮውን እንትን ካለባችሁ ፖዝ እያረጋችሁ ቪዲዮም ፖዝ እያረጋችሁ መጽሐፍ ትችላላችሁ ይሄን ሻንሰን ካርተን ዶት ኮም የሚለውን ይሄን እንገባለን እዚህ ጋር ይሄን ዌብሳይት እንግዲህ ስንጫን ይሄንን ሻንሰን ካርተን ዶችላንድ የሚለው ትክክለኛው ዌብሳይት ነው እንደውም በተለያየ ሀገር በጀርመንኛ አለ እዚጋ እንደምታዩት በጀርመንኛ አለ በእንግሊዝኛ አለ በቱርክኛ አለ ስራዎች ራሳቸው ምን አይነት ስራዎች እንዳሉ እዚ ውስጥ ገብቶ ማየት ይቻላል እንግዲህ ይሄ በጣም የሚረዳ ኦፊሻል የሆነ ዌብሳይት ነው ማለት ነው ስለዚህ ወርኪንግ ጀርመን ዊ ኦፖርኒቲ ካርድ የሚል አለ ወደ ታች ዝቅ እያላችሁ ስትሄዱ እንግዲህ ዩዝ ፕሮፌሽናል ትሬኒንግ ቱ ኢሚግሬት ቱ ይላል ይሄ እንግዲህ ሲስተም እንደ ካናዳ በነጥብ የሚሰጥ ሲስተም ነው ኢትዮጵያ ውስጥም ያላችሁም መሞከር ትችላላችሁ የተለያየ አረብ ሀገራትም ሊሆን ይችላል አፍሪካ ውስጥም የተለደው አፍሪካ ሊሆን ይችላል ቦታ ብቻ ጀርመን መምጣት ለሚፈልጉ በሙሉ ስለሆነ የሀገር ልጆችም ይህንን እድል እንድትጠቀሙበት በቅንነት ነው ሼር ማደርገው ሌሎች እንግዲህ እንግሊዝኛ የሚሞክር ሰው መሆን አለበት ቢያንስ ስለዚህ ዌብሳይቱን ይህን ገብቶ ኦፊሻሉን በደንብ ሰርቻ አድርጎ ጥያቄዎችን ሁሉም ነገር ምላሽ የሚያገኝበት ዌብሳይት ነው ማለት ነው እዚህ ጋ አሁን ካልኩሌት ዮር ኦፖርኒቲስ ነው ይላል አሁኑ ራሱ ካልኩሌት ማድረግ ትችላላችሁ ኤሊጅብል እንደሆናችሁ ማለት ነው ወደ ታች ስንሄድ ኦፖርኒቲ ካርድ ካውንት ዳውን እንግዲህ ሻንሰን ካርተን የሚባለው በጀርመን የቀረው መቶ አርባ ቀን ነው ዛሬ እንግዲህ ጃንዋሪ 12 ነው ይህን ቪዲዮ በምሰራበት። እንግዲህ 140 ቀን ነው የቀረው ሶስት ሰዓት ይቀራል 45 ደቂቃ ሰባት ስምንት ሰከንዶችን እያያችሁ ነው ካውንት ዳውን እያለ ይሄ ነው ካውንት ዳውን ስለ የነበረው እና በዚህ ቀን ውስጥ እንግዲህ የሚያስፈልጉትን ነገሮች አዘጋጅታችሁ ቀጥታ አፕላይ ላይ እንዴት እንደሚደረግ እናያለን ማለት ነው ወደ ታሽ አድቫንቴጆቹን እንዳለ ይነግራችኋል ይህንን እኔ መተርጎም አያስፈልገኝም በጣም አንደኛው በፊት የነበረው ጀርመን ውስጥ ሰው ስራ ማግኘት አለበት ቀድሞ ከሀገሩ ከመምጣቱ በፊት ስራ ካገኘ በኋላ ነው በወርክ ቪዛው የሚያልቀው ያ ኢምፕሎይመንት ኮንትራት ሲኖረው አሁን ግን ይሄ ቻንስ ቀጥታ አንድ ሰው ለአንድ አመት ጀርመን መጥቶ ስራ መፈለግ ይችላል ይሄ ደግሞ በጣም የሚጠቅመው በተለይ አንድ ሰው እንኳን ያለው ሰው ወይም የሚያውቀው ሰው እንኳን ያለው ሰው በጣም ይጠቀማል ምክንያቱም ራሳችሁ ናችሁ ወጫችሁን ምትችሉት ስትመጡ መንግስት ምንም አይነት ነገር ያደርግላችሁም ሥራውን ለመፈለግ ስለሆነ ራሳችሁ ናችሁ ይሄንን የምትጨርሱት ስለዚህ እዚህ ያለ ሰው ግን አድቫንቴጁ ምንድን ነው ሰው እዚህ ካላችሁ ብዙ ነገሩን ያ ሰው ከበር ላይ ይችላል ማለት ነው ይሄ ነው ትልቁ ቻንስ ስለዚህ አንደኛው ፋስት ኢንትሪ ነው በጣም በተለያየ ንትን ውስጥ ከመሄድ ስራም በስራችሁ በፕሮፌሽናችሁም የምታገኙበት እድል ስለሚፈጠር መሞከሩ ጥሩ ነው ማለት ነው ስለዚህ ፋስት ኢንትሪ ነው ወደ ሀገሪቷ ለመግባት በጣም የወረቀት ጣጣ የለ የብዙ ችግር የለም በጣም አስተማማኝና ጥሩ የሆነ ኢንትሪ ነው ምክንያቱም ሰው በወረቀት በተለያዩ በፔፐር ጉዳዮች ብዙ አመት እንደሚፈጅ ይታወቃልና ሌላው ጥሩ ገቢ ያለው ቋሚ የመኖሪያ ፈቃድ የማግኘት ቻንስ አለው በአንድ ጊዜ ቋሚ የመኖሪያ ፈቃድ አይሰጥም ግን ስቴፕ ባይ ስቴፕ የማግኘት ቻንሱ በጣም ሰፊ ነው ሌላው ደግሞ የተረጋገጠ የስራ ፈቃድም ለማግኘት ያስችላል ሁል ታይም ለማግኘት ትችላላችሁ ማለት ነው ስለዚህ ወደፊት ቻንሳችሁን በጣም ለማስፋት ይሄ በጉጉ ሲጠበቀው የነበረው ህግ እንደጸደቀ ዩቲብ ላይ እንዳቀረብኩ ይታወቃል አሁን ግን ኦፊሻል ዌብሳይቱን በዚህ መልኩ ገብታችሁ ማየት ትችላላችሁ ማለት ነው ሌላው ለእናንተ ተዋለው እንግዲህ ሪኳርመንቶች ያስፈልጓችኋል ቢያንስ ቤዚክ ጀርመንኛ ሀገር ቤትም ያላቸው ሰዎች በጎቴን መማር ትችላላቸሁ ሌላም ቦታ ትንሽ ጀርመንኛ መግባቢያ እንኳን የዳንያ አባይ ዩትብ ቻናል የኔን ቻናል ደግሞ ገብታችሁ ቢያንስ አይንስ አደለም ኤዋን ነው አረዜ ከዛ በላይ እውቀት ይሰጣችኋል ቻናሉ የኔን ዩትብ ቻናል ገብታችሁ ካያችሁት ቢያንስ እኳን ያለፈአለ ምስክሮች አሉ እና የእናንተ ጥረት ነው በያላችሁበት ሀገር ሆናችሁ ትንሽ ጀርመንኛ መግባቢያ አንዳንድ ቃላቶች ሰዓት እንደዚህ ገንዘብ የሆነ አቆጣጠር አንዳንድ ነገሮች እንኳን ለመያዝ ሞክሩ ጥሩ ነው ሌላው እንግሊዝኛችሁ ቢያንስ የቢቱ ሌቭል መሆን አለበት እንግሊዝኛችሁ ያው ዲግሪ ያለው ሰው ሞር እንግሊዝኛው ወደዛ ይጠጋል ተብሎ ስለሚታሰብ ነው ቮኬሽናል ትሬኒንግ የወሰዳችሁ ሰዎችም እዚ ላይ ሁሉም ነገር ተቀምጦላችኋል ይመከራል እና ዋናው ፖይንት ስድስት ነጥብ ማምጣት ነው ዲግሪ መያዛችሁ ብቻ ስድስት ነጥብ ያሰጣል ይህንን ደግሞ ከዚህ በፊት ቪዲዮ ሰርቻ አለው ሰርቻ አርጋችሁ ማየት ትችላላችሁ ማለት ነው ዋና አድቫንቴጆቹ እነዚህ ናቸው የኦፖርቹኒቲ ካርድ እዚ ላይ ተዘርዝሮላቸኋል ፓርታይም ስራ እንዴት ነው የምታገኙት ኢቭን ለምሳሌ አንድ ሰው በህክምና ተመርቆ ቀጥታ በህክምና መጀመሪያ ማግኘት ላይ ይችላል በፊት በፕሮፌሽኑ አግኝቶ ምናምን አሁን ግን ሌላ ነገር ሰርቶ ህክምናውን እስኪያገኝ መሞከር የሚችልበት ቻንስ ነው ያለው በጣም ለጥጠውታል ወይም ቻንሱን ስላሰፉት ጥሩ አማራጭ ነው ብዬ አስባለሁ ይህንን ገብታችሁ በሙሉ ማየት ትችላላችሁ ማለት ነው ሌላ ሁሉን እዚህ ዝርዝር አለላችሁ ካልኩሌተርም አለው ይሄ ኦፖርቹኒቲ ካርድ ካልኩሌተር አለው እናንተ ከአሁኑ አንድ ደቂቃ ከ30 ሰከንድ ነው የሚወስደው ይህንን ስታርት ብላችሁት ገብታችሁ እያለን ነገር ራሳችሁን አሰስ ማድረግ ትችላላችሁ ማለት ነው ሌላው ፍሪኩንት አስክድ ኮስንስ እዚህ አሉ ሀው ከን ፕላይ እንዴት ነው አፕላይ ማድረግ የምችለው ፕሮሲጀሮች ውስጥ ምንድን ናቸው መቼ ነው አፕላይ ማድረግ የምችለው የሚለውን ነገር እዚ አሁን ለምሳሌ አንዱን ብንከፍተው እዚ ጋ አጫጭር መልሶች ታገኛላችሁ እዚ ባላችሁበት ለምሳሌ ኢትዮጵያ ያላችሁም በጀርመን ኤምባሲ ወይም ደግሞ በያላችሁበት የጀርመን ቆንስላ ጽፈት ቤት ይሄንን ነገር አፕላይ ማድረግ ይቻላል ማለት ስለዚህ ቀጥታ አፕላይ ማድረግ የሚችለው ሰው በኤምባሲ በኩል ይሆናል ማለት ነው ምክንያቱም ሁሉ ነገር እነሱ ናቸው የሚጨርሱት ኤሊጅብል መሆናችሁን በሙሉ የራሳቸውን ሲስተም እየዘረጉ ነው በዛ መልኩ ያልቃል ማለት ነው ዝርዝር አለባችሁ አለላችሁ እዚህ ማየት ትችላላችሁ እያንዳንዱ ነገር ማለት ነው እንደዚህ የዘጋችሁ ጥያቄዎችን በሙሉ ቼክ ማድረግ ትችላላችሁ። ያ ፕሮሲጀሩ ምንድን ነው የሚለውን እዚጋ ያሳያል ፕሮሲጀሩ ማነው አውቶሪቲ ማነው ሀላፊነት የሚወስደው ያው እንግሊዝኛ ቢያንስ ማንበብ የሚችል ሰው ማለት ነው ሌላው መቼ ነው አፕላይ ማድረግ የሚቻለው የሚለውን እዚጋ ጋር ወሳኙ ኢንፎርሜሽን ከጁን 1ንድ 2024 ጀምሮ ነው ባለፈውም ላይቭ ላይ ተናግር ከጁን 1 2024 ጀምሮ ስለዚህ እስከዛ ግን አሁን መቶ አርባ ቀን ነው የሚቀረው እስከዛ አንዳንድ ዶኩመንቶቻችን ኦሪጅናል የሚያስፈልገው ካለ በቃ ኤቭሪቲንግ ባላችሁ ዶኩመንት መሞከር ይችላላችሁ ቢቻ ይህንን ነገር በቅንነት ሼር ያርጉ እናንተ በቅንነት ሼር ስታደረጉ እናንተም እግዚአብሔር አምላክ የልባችሁን የቅንነታችሁን አይቶ የምትፈልጉትን ይሰጣችኋል ያ አንዳንድ ነገሮች ስለማይ ሰው ሼር አያደርግም ለሌላ ሰው እንዲደርሰው የማይፈልግ አይነት ነገር አለ ይሄ ደግሞ የጥሩ አደለም ሰው በቅንነት ሲሄድ ነው የሚሳካለት እውነት ለመናገር እና ይህንን ነገር ሁላችሁም ለሁሉም ሼር ማድረግ አትርሱ ስለዚህ ይህንን ከአሜሪካው ግሪን ካርድ ጋር ኮምፔር ማድረግ ትችላላችሁ ጥያቄዎች አሉላችሁ ዲቴይል ዲቴል አለላችሁ እና ኢቨን ስራዎቹን ራሱ ገና ካሁኑ ማየት ትችላላችሁ ስለዚህ እያንዳንዱን ፕላትፎርሙ ራሱ የስራው የስራዎቹ ማለት ነው ለምሳሌ እንደ ካንዲዴት ሆናችሁ አፕላይ እንድታደረጉ ራሱ እዚህ ላይ ሁሉ ነገር ይቀምጣል ማለት ነው ስለዚህ እንግዲህ የጀርመን ህግ ወረዲ ወደ ተግባር ካሁኑ ወደ ተግባር ወረ እየተገባ ስለሆነ የምትጠብቁ ካላችሁ ዲሴምበር ላይ የተለቀቀው ይሄን ይመስላል እንግዲህ ገብታችሁ ሻንሰን ካርተን ዶት ኮም ብላችሁ ይሄን በትክክል ይሄንን ዌብሳይት ስታዩ ማየት ይችላላችሁ ማለት ነው በምትፈልጉት ቋንቋ ጀርመንኛም ዜጋ ማድረግ ትችላላችሁ ማለት ነው ያ ኢምፕሎየሮችንም ማየት ይችላላችሁ በደንብ አድርጋችሁ እንግዲህ አላማ ያለው ሰው አበጥሮ እያንዳንዱ ነገር በማስተዋል ዘርዝሮ ማወቅ ይኖርበታል ስለዚህ ይሄ በጣም ጥሩ ቻንስ የሚሰጥ ነው ብዬ ደምታለው እንግዲህ በመላው ዓለም ለምትገኙ ሌሎች ቪዲዮ መሰራት ያለባቸው አንዳንድ ጥያቄዎች ሲኖሩ ምሰራ ይሆናል ነገር ግን ከሻንሰን ካርተን ጋር በተያዘ ወይም ደግሞ ግሪን ካርዱ ኦፖርቹኒቲ ካርድ ጋር በተያዘ እንግዲህ ዌብሳይቱ ይሄን ይመስላል ይሄንን ቻናል ወደ ሀምሳ ሺህ ቢያንስ እንኳን በቁም ነገር ብዙ አይነት ነገሮች ነው ኢቨን ጀርመን ከመጣችሁ በኋላ ብዙ አይነት ህጎችን አብዴት ያደረጋችኋል ቋንቋ ያስተምራል ቻናሉ ስለዚህ ለሌሎች ሰዎች እንዲዳረስ ቢያንስ እንኳን በቃ አንድ ሰው ለአምስት ሰው ሼር ቢያደረግ ቻናሉን ወደ መቶ ሺ ማድረስ ይቻላል እና በቅንነት ባካችሁ ሼር አድርጎ በዚህ ድጋፋችሁን አሳዩ ስላዳምጣችሁኝ አመሰግናለሁ እግዚአብሔር ያክብርልኝ ለሁላችሁም መልካም እድል እመኛለሁ በርቱ አይዟችሁ መልካም ጊዜ